ሰላም የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች ዛሬም እንደስካሁኑ ኖርዝ ጎንደር ኮሙኒኬሽን የሚለውን የዩቲዩብ ቻናላችን ሰብስክራይብ በማድረግ ምን ጎንደርን የተመለከቱ መረጃዎችን ይከታተሉ። ዛሬ ደግሞ የደባርቅ ወረዳን የሚሊሻ ሰራዊት የጦር ሜዳ ጀብድልና አስቃኛችሁ ወደድ አብራችሁን ቆዩ። በጦርነት ነጋሪት ጉሰማው ኢትዮጵያን ሲያሸብር የቆየው ትነግ በብሬት ልቡ ተወጥሮ ሀገራዊ ቀኝ በማለት ጥቅምት 24 2013 ዓ.ም ተመረጠ። በትግራይ ክልል ውስጥ ከአመታት በላይ ቤት መስርቶ ሀገሬ ብሎ ተደላድሎ ከህዝብ ጋር ተዋህዶ በአዘን በደስታው ተካፋይ የሆነውን የሰሜን እዝ የሀገር መከላከያ ሰራዊት ከጀርባ ወጋው። የአልበቃቢልም የኢትዮጵያ ሰራዊት ላይ መብረቃዊ ጥቃት ፈጽመናል ሲሉ የትነግ ፕሮፓጋንዲስቶች እነ ሴኩቱሬና ጌታቸው ረዳ በይፋ ተሳለቁብን። መላው የኢትዮጵያ በተለይ ደግሞ የአማራ ህዝብ ከዳር ዳር ተነቃነቀ። ቀፎ እንደተነካበት ንብ የትነግ ሰራዊት ላይ ሰፈረበት። በወልቃይትና ጠገዴ በራያ ግንባር ጦርነቱ ከቃል አልፎ በአፈሙዝ በይፋ ተጀመረ። በአማራ ክልል በሰሜን ጎንደር ዞን በደባርቅ ዳርቃይና በጠለምት ግንባር የልዩ ኃይሉ የሚሊሻውና ያፋኖ የገበሬ ጦር ተደራጅቶ የመከላከል ስራ እንዲሰራ ተወሰነ። በ50 አለቃ ሽፈራው ፈንታና በ10 አለቃ አባቡ ግርማ የሚመራው 650 የደባርቅ ወረዳ የሚሊሻ ሰራዊት ከጥቅምት 25 2013 ዓ.ም ተመረጠ ጀምሮ ከትግራይ ክልል ጋር በሚዋሰንባቸው አካባቢዎች ድቅቆ ወንዝ ላይ ተሰማራ። ወጃው ዚለት ጀምሮ በወልቃይት ጠገዴና በራያ በኩል ተፋፉሞ ስለቀጠለ የሰራዊትም ያለበቂ ስንከበላይ አመራሮቹ የሚሰጠውን ተልኮ እየፈጸመ ለ11 ቀናት ከፍተኛ የፕሮፓጋንዳ ስራ እየሰራ 310 የወልቃይት ጠገዴ የቀበሌ ታጣቂ ዞባና የሚሊሻ አባላት ወገን በመሆናቸውን አረጋግጦ ሰላማቸውን አስጠብቆ ፍጹም ጨዋ በሆነ መልኩ በፍቅር እንዲቀጥሉ ዳር 5 2013 ዓ.ም ምረት ያለ ምንም ተኩስ ልውውጥ ምረት ሰጠ። ረጥየት ሰጣቸውን የአዲስ ሰላም የጎርጎዳ የዲባርጊራ የማያጋምና የጉትማን ታጣቂዎች ከፊት ያስመራና ከጎኑ አሰልፎ ወደ ማያጋባ እንዲገሰግስ ትዛዝ ተሰጠ። ከሁለት ቀናት የግር ጉዞ በኋላ ማያጋባን ተቆጣጠረ። በማያጋባ ቆይታውም ሰላምን አስከበረ፣ ግዳጁንም በብቃት ተወጣ። ይህ የወረዳ ሰራዊት ወልቃይት ጠገዴ እንዲመለስና በማይጠብሪ ግንባር እንዲቀላቀል ሁለተኛ ጥሪ ተደረገለት። በመጨረሻም ምስራቅ ጠለምት በዲማና ፍየልዋ የወረዳውን ሰላም አስከባሪ በመያዝ ማንም መትረጌስ ተኳሽ ሳይመደብለት ስግብግቡን ጁታ ከአማራ ልዩ ኃይልና ከሀገር መከላከያ ሰራዊት ጋር በመሆን መድረሻ አሳጥቶ ግዳጁን በብቃት ተወጥቶ ተመልሷል። ዘላለማዊ ክብር ለትግሉ ሰማዕታት። ኢትዮጵያ በጀግኖች ልጆቿ ታፍራና ተከብራ ለዘላለም ትኖራለች።